ሃይ ጋይስ እንዴት ናችሁ? ዛሬ ደግሞ ይዘላችሁ የቀረብነው በዚህ ቪዲዮ ላይ ማለት ነው የዩኒቨርሲቲ ፍሬሽማን ኮርስ ላይ የተወሰደውን የኢንተርፕረነርሺፕ ኮርስ ይዘንላችሁ ቀርበናል ማለት ነው። ይመቻችሁ። ኦኬ ኢንተርፕረነርሺፕ ቻፕተር 1 እንጀምራለን። ቻፕተር 1 ኢንትሮዳክሽን። The word entrepreneur is originated from a French word entrepreneur, was considered as an individual commissioned to undertake a particular commercial project. ይህ ኢንተርፕረነርሺፕ የሚለው ወይም ደግሞ ኢንተርፕረነር የሚለው ወርድ የመጣው ከፈረንሳይ ወይም ከፍሬንች ላንጉጅ ሲሆን ወርዱም ኢንተርፕረነር ይባላል። ኢንተርፕረነር ሚንስ የሆነ ኢንዲቪጁዋል commissioned to undertake a particular commercial project። እንግዲህ ያ ሰው የሆነ ኮሜርሻል ወይም ደግሞ የንግድ ፕሮጀክትን አንደርቴክ ካደረገ ከወሰደ በሱ ስም ወይም በሱ ስር ካለ ኢንተርፕረነር ይባላል ማለት ነው። in French word entrepreneur is someone who undertakes certain projects። እንግዲህ በዛ ሚኒንግ በዛ ተረጋጎ ኢንተርፕረነር ማለት የሆነ ሰማን ነው የሆነ ሰው ነው። እሱ ምን ያለው ሰርቴን ፕሮጀክት አንድ የሆነ ፕሮጀክት ወይም ደግሞ የሆነ ካምፓኒ ሊሆን ይችላል የሆነ ፕሮጀክት ያለው ሰው ኢንተርፕረነር ይባላል። ኦኬ ኢንተርፕረነርሺፕስ ምን ማለት ነው? ኢንተርፕረነርሺፕ is when what the entrepreneur does። ኢንተርፕረነሩ ፐርሰን ሲሆን ኢንተርፕረነርሺፕ ማለት ደግሞ the process ነው ያ ሰው የሚሰራው does ኢንተርፕረነሩ የሚሰራው ነገር ኢንተርፕረነርሺፕ ይባላል። ፕሮሰሱ ማለት ነው is then what the entrepreneur is does። ኦኬ ኢንተርፕረነሪያል ማለት ነው። ኢንተርፕረነሪያል is adjective ነው describing how the entrepreneur undertakes what he or she does። እንዴት ይሰራዋል the way entrepreneurial means ወይውን ነው የሚያሳየን። Okay, so in ancient period, the word entrepreneur was used to refer to a person managing large commercial projects through the resources provided to him. እንግዲህ በancient period, the word entrepreneur was used to refer to a person managing large commercial project. high የሆነ commercial project ወይም ካምፓኒን ማኔጅ የሚያደርግ through what the resource provided to him በቀረበለት ሪሶርስ like as manager ማለት ነው። ሪሶርስ human resource raw material environment everything ቀርቦለት ያንን ማኔጅ የሚያደርግ ፐርሰን በኤንሸንት ፔሪድ ኢንተርፕረነር ይባላል። ኦኬ ሌትስ in the 17th century a person who has signed a contractual agreement with a government to provide products or services was considered as entrepreneur። በ17ኛው ሴንቸሪ ደግሞ ከገቨርንመንቱ ጋር ምን ጉድስ ኦር ሰርቪስስ ፕሮዳክትስ ኤንድ ሰርቪስስ ለማቅረብ ለገቨርንመንት ፋክተሪ ሊሆን ይችላል ለገቨርንመንት ምንድነው ተቋማት ሊሆን ይችላል ጉድ ኤንድ ሰርቪስ ኦር ደግሞ ፕሮዳክት ኤንድ ሰርቪስ ኦር ሰርቪስ ለማቅረብ ኮንትራክት የተፈራረመ ወይም ደግሞ ኮንትራክቹዋል አግሪመንት የፈጸመ ፐርሰን ምን ተብሎ ይጠራል? ኢንተርፕረነር ተብሎ ይጠራል። መች in 17th century ማለት ነው። let's in 18th century the first theory of entrepreneur has been developed by Richard Cantillon, and he said that an entrepreneur is a risk taker ነው። ማን ነው? ካንቲሎኒ ምን አለ ደግሞ in 18th century ላይ ደግሞ እንግዲህ የተመለከታችሁ ከሆነ ከኤንሽንት ፔሪድ ጀምሮ እስካሁን ድረስ ኢንተርፕረነር የሚለው ሚኒንግ የተለያዩ ሚኒንጎችን ምንድነው የተለያዩ ትርጓሜዎችን የተወሰነ ሪፎርም የተወሰነ ትራንስፎርም እያደረገ ነው የመጣው እየተቀየረ ማለት ነው። ኦኬ ሶ ኢን 18th century ደግሞ ካንትሎኒ ምን አለ? ኢንተርፕረነር ማለት ሪስክ ቴከር ነው። ላይክ አሁን ላይ ቢዝነስሜን ማለት ሪስክ ቴከር ነው እንደሚባለው ኢንተርፕረነር ማለት ምን ማለት ነው? ሪስክ ቴከር ነው ይለናል። The other development during 18th century is differentiated of the entrepreneurial role from capital providing role። እንግዲህ entrepreneurial role 18th century
ከምን በተጨማሪ ከሪስክ ቴከር በተጨማሪ ካፒታል ፕሮቫይደር ነው ወይም ደግሞ የካፒታል አቅራቢ ሮልን የሚወጣ ሰው ምን ተብሎ ይጠራል? ኢንተርፕረነር ተብሎ ይጠራል። ኦኬ ሌትስ 19th century and ወደ 20ኛው ሴንቸሪ መግቢያ አካባቢ ደግሞ early 20th century the entrepreneur was defined as one who organizes and operates an enterprise for personal gain እንግዲህ ምንን ኢንተርፕራይዝ ኦርጋናይዝ እና ኦፕሬት ማድረግ የሚችል ሰው ኦርጋናይዝ እና ኦፕሬት ማድረግ ወይም ደግሞ የሚያደራጅ እንዲሁም ኦፕሬሽን የሚሰራ የሚያስኬድ ሰው ኢንተርፕረነር ተብሎ መጠራት። ይሄ ለምንድን ነው? ለፐርሰናል ጌን ነው። ፕሮፊቱ ፐርሰናሊ ለዛ ሰው ለፐርሰናል ጌን። ዌል ኢን ዘ ሚድልስ ኦፍ the 20th century the notion of an entrepreneur as an inventor was established እንግዲህ the notion entrepreneur ማለት ደግሞ 20ኛው መቶ ክፍለ ዘመን አጋማሽ ጀምሮ አካባቢ ኢንቬንተር ነው ኢንቬንት ያደረገ የሆነ something some sort of or some kind of business invent ያደረገ person ኢንተርፕረነር ተብሎ መጠራት ጀመረ። From the historical development, it is possible to understand the fact that the perceptions of the word entrepreneur was evolved from managing commercial projects to the applications of innovation. እንግዲህ አይታችሁ ከሆነ ከ17ኛው ወይም ደግሞ ከኤንሸንት ፔሪድ ከ17 በፊት ከኤንሸንት ፔሪድ ጀምሮ እስካሁን ድረስ ወይም ደግሞ እስከ ሚድል ኦፍ 20th century አካባቢ አይታችሁ ከሆነ ከምን እስከምን ነው የመጣው? ከሂስቶሪካል ዲቨሎፕመንት ላይ ማኔጂንግ ኮሜርሻል ፕሮጀክት ከኮሜርሻል ፕሮጀክት ማኔጀርነት እስከ ምንድን ነው የመጣው? እስከ ኢኖቬተርነት ወይም ደግሞ ክሬቲቪቲ something ክሬት ካደረገ ያ ነገር ደግሞ ክሬት የተደረገው ነገር ሜክስ ኤ ፋይናንሻል ምን ተብሎ ተጠራ? ኢንተርፕረነር ማለት ነው። እና ይህ በቢዝነስ አይዲያ ውስጥ የሚፈራረቅ የሚኒንግ ቼንጅ ወይም ደግሞ ትራንስፎርሜሽን ኢንተርፕረነርሺፕ ዛሬ ላይ ላለበት እንደዚህ የተፈራረቁም ቢሆን የኢንተርፕረነርሺፕ ወይም ደግሞ የኢንተርፕረነር ሚኒንግ ዛሬ ላይ ላለበት ሁሉም የየራሳቸውን አስተዋጽኦ ማድረግ ችለዋል ማለት ነው። ኦኬ ሌትስ ዴፊኒሽንስ ኦፍ ኢንተርፕረነርሺፕ ኤንድ ኢንተርፕረነር ዋት ኢንተርፕረነርሺፕ ሚን and also what entrepreneur mean. Entrepreneurship is a process, you see, a process of identifying opportunities and investigating resources to exploit for profit. ምን ማድረግ ኢንተርፕረነርሺፕ ማለት ቀደም ብያችኋለሁ ፕሮሰሱ ነው ሂደቱ ነው you see ሂደቱ ነው የዚህ የምን ሂደት አይዴንቲፋይ ኦፖርቹኒቲን የማየት የመለየት and investing the resources ከዛ ኦፖርቹኒቲ ላይ ሪሶርስን ኢንቨስት የማድረግ ለምንድን ነው? to exploit it ሪሶርሱን ምን በማድረግ ፕሮፊቴብል በማድረግ አሴቱን በመጨመር ምንድን ነው የመጠቀም ለመጠቀም የመቻል ከነበረበት ቫልዩ የማሳደግ ሂደት is called entrepreneurship guys. Entrepreneurship is a process through which individuals became aware of business ownership then ደግሞ develop ideas for and initiate a business እንግዲህ ኢንዲቪጁዋል ኢንተርፕረነርሺፕ ማለት የሆነ ኢንዲቪጁዋል ነው ያ ኢንዲቪጁዋል ስለ ቢዝነስ ሰም አዌር ስለ ቢዝነስ ኦነርሺፕ የኔ ቢዝነስ ስለሚለው ነገር የሆነ አዌርነስ ወይም ግንዛቤ ይኖረዋል። ኦኬ ከዛስ ዲቨሎፕ አይዲያ ነው ፎር ለምንድን ኤንድ ኢኒሺየት ኤ ቢዝነስ አይዲያን ዲቨሎፕ ያደርግና ቢዝነስ አይዲያን ዲቨሎፕ ያደርግና ከዛ ቢዝነስ ይገነባል ቢዝነስ ቢውልድ ያደርጋል ቢዝነስ ያሳድጋል ወይም ደግሞ ፕሮፊትን ማክሲማይዝ ያደርጋል ማለት ነው። this is called entrepreneurship. Entrepreneurship is a process of
creating something different and better with value by devoting the necessary time and effort by assuming the accompanying financial, psychic and social risks and receiving the resulting monetary reward and personal satisfaction. You guys, entrepreneurship ወይም ደግሞ አንድ ሰው ኢንተርፕረነር ነው ስንል ወደ ኢንተርፕረነርሺፕ ፕሮሰስ ሲገባ የሚጋፈጣቸውና የሚያገኛቸው ጥሩ ነገሮች አሉ፣ የሚጋፈጣቸው ደግሞ ቻሌንጆች አሉ። ዩዚ ላይክ ፕሮሰስ ነው። ክሬቲንግ ሰምቲንግ የሆነ ነገር ክሬት ሊያደርግ ነው፣ ሊፈጥር ነው፣ ዲፈረንት ኤንድ ቤተር ዊዝ ቫሊዩ ባይ ዲቮቲንግ ማለት ሃይ ጥረት ማለት በጣም በመጣር ዘ ነሰሰሪ ታይም ኤንድ ኢፈርት ነሰሰሪ የሆነ ታይም ኤንድ ኢፈርት by assuming the accompanying financial, psychological and social risks አሉ። ፋይናንሱን ሊያፈስ ነው ያሱ ሳይኮሎጂካሊ ምን እንደው ይሳካል ብለህ ነው የሚሉ ሰዎችን ሁሉ የስነ ልቦና ጥቃት ተቋቁሞ ማለት ነው። ሶሻል ሪስክም አለ። ሶሻል ሪስክ ሚንስ ማህበራዊ ህይወቱ አንድ ሰው ኢንተርፕረነር ከመሆኑ በፊት በጣም ሶሻብል ከነበረና ለሰዎች ብዙ ጊዜ የሚሰጥ ከነበረ ያንን ሁሉ ሊያቆም ነው። ለምን? ጊዜውን ለኢንተርፕረነሪያል ሊሰጥ ስለሆነ ማለት ነው። ሶ ይሄ ሶሳይቲው ደግሞ ተውን ራከን እንደዚህ ሆንክ እንደዚህ አደረከን ለምን እንደዚህ ችላልከን የሚሉ ቻሌንጆችም አሉበት። እነዚህን ሁሉ ተቋቁሞ ያ ሰው ያ ኢንተርፕረነር እነዚህን ሁሉ ቻሌንጆች ተቋቁሞ ማለት ነው ሰክሲድ ማድረግ ከቻለ ጥሩ ጎንም አለው። እነዛ ቻሌንጆች ቢኖርም ሌላ ምን አለው? ሞኔታሪ ወይንም ፋይናንሻል ሪዋርድ አለው አንድ ኢንተርፕረነርሺፕ ኤንድ ፐርሰናሊም ደግሞ ሳቲስፋይድ ይሆናል። ሳቲስፋክሽን ይሰማዋል። ፐርሰናል ሳቲስፋክሽን ሙሉነት። ኦኬ አይ ደን ኢት አይ ካን ዲድ ኢት ዩ ሲ አንድ ሰው የመንግስት ስራ ውስጥ ተቀጥሮ ሲሰራ ከነበረና ያንን የመንግስት ስራ ትቶ በራሱ ኢንተርፕረነር ሆኖ የሆነ ሳም ቢዝነስ ፎርም ካደረገ ሙሉነት የሚሰማው ሞር ኮንፊደንስ የሚሰማው ሞር በራሱ ደስተኛ የሚሆን በሆነ ሳምበዲ ሲታዘዝ ወይስ የራሱን ቢዝነስ በፍሪደም ሲሰራ? መልሱ ግልጽ ነው አይደል? ስለዚህ እነዚህን ሪዋርዶች ያገኛል ማለት ነው። ኦኬ entrepreneurship is the art ነው you guys, the art of identifying viable business opportunities ያሉ በዙሪያችን ያሉ የቢዝነስ ኦፖርቹኒቲዎችን የቢዝነስ እድሎችን የማየት ጥበብ ኢንተርፕረነርሺፕ ይባላል። and mobilizing resources ያንን ቢዝነስ ደግሞ አፕላይ ለማድረግ ሪሶርስ ነው የማንቀሳቀስም ጥበብ ነው። to convert those opportunities into successful enterprises through creativity, innovative, risk-taking and progressive imagination. የሰው ልጅ ሪስክ ቴክ ካደረገ ኢማጂኔሽኑ ምንድነው የሚሆነው? በጣም ፕሮግሬሲቭ ነው የሚሆነው። እያደገ ነው የሚመጣው። ሪስክ ቴኪንግ ከሆነ ሰው ኃላፊነትን ከወሰደ ለራሱም ለሌሎችም ለቢዝነሱም ኃላፊነትን የሰው ልጅ ሲወስድ ያ ሰው ምንድነው የሚሆነው ጋይስ? በጣም ምንድነው ፕሮግሬሲቭ በየጊዜው ራሱን ያሳደገ ይመጣል። ክሪኤቲቭ ይሆናል፣ ኢኖቬቲቭ ይሆናል። ክሪኤቲቪቲ እና ኢኖቬቲቭ በኋላ ምን እንመጣበት ነው። አሁን ዝም እየቀለል አድርጌ ሚኒንጋቸውን ስነግራችሁ ክሪኤቲቪቲ ማለት አይዲያ ማፍለቅ ማለት ነው። ዩ ሲ አይዲያ ለምሳሌ ቢዝነስ አይዲያ ኢንቫይሮንመንትን ባየ ቁጥር የትም ቦታ በሄድከ ቁጥር ዩ ሲ አሁን ለፈተና ብቻ ሳይሆን ይችን ነገር እንድታዩልኝ የምፈልገው እኛ ራሳችንም ኢንተርፕረነር መሆን ስላለብን ነው። ክሪኤቲቪቲ ማለት የምናየውን ቻሌንጅ በሙሉ ወደ ቢዝነስ የመቀየር ብቃት ማለት ነው። ለምሳሌ ረዥም የሆነ የታክሲ ሰልፍ ካለ የምን ችግር አለ? ትራንስፖርቴሽን እጥረት አለ አይደል? ኦኬ ይሄ ነገር አሁን በትራንስፖርቴሽን ቢሰማራ ማንም ሰው ውጤታማ ይሆናል ማለት ነው ብሎ ማመን ወይም ደግሞ ብሎ ማሰብ አይዲያ ማፍለቅ ያዩትን ፕሮብለም በሙሉ ወደ ቢዝነስ መቀየር። ቢኮዝ ዋት ኢዝ ቢዝነስ? ቢዝነስ ማለት ፕሮብለም ሶልቪንግ ነው። ፕሮብለም ሶልቪንግ ነው።
ፕሮብለም ሶልቭ ስታደርግ ምን ታገኛለህ? ፋይናንሻል ሪዋርድ ታገኛለህ። ፋይናንሻል ሪዋርድ ምላሽ ማለት ነው። ያደረገው ለፈጣው ፕሮብለም ተመጣጣኝ የሆነ ምላሽ ሪዋርድ ታገኛለህ። ኦኬ። ስለዚህ ኢኖቬሽን ማለት ደግሞ ያን አይዲያ ወደ አክሽን ማምጣት ነው። አይዲያውን በደንብ አጣርተህ ተግባራዊ ማድረግ ኢኖቬሽን ይባላል። ሪስክ ቴኪንግ ማለት ደግሞ ካልኩሌትድ ሪስክ ቴክ ማድረግ። ላይክ ካልኩሌትድ ሪስክ ሚንስ በተቻለ መጠን ያንን ሪስክ የምትቀንስበት ስዋት አናሊሲስ ሰርተክ ያንን ሪስክ የምትቀንስበትን መንገድ መፍጠር፣ ሪስኩን መቀነስ። ያው ሪስክ ማለት አንሰርቴኒቲ ማለት ነው። የሚመጣውን አለማወቅ ኢዝ ኮልድ ሪስክ። ሪስክ ማለት ችግር ማለት አይደለም። ሪስክ ማለት መጥፎ ነገር ማለት ሳይሆን አንሰርቴኒቲ ማለት ነው። እርግጠኝነት ማጣት ሪስክ ይባላል። በአንድ ነገር እርግጠኛ ካልሆንክ ዛት ኢዝ ሪስክ። ሶ እነዚህን ነገሮች በደንብ አድርገው አጥንቶ ወደ ቢዝነስ የገባ ሰው ምን ይባላል? ኢንተርፕረነርሺፕ ወይም ደግሞ ኢንተርፕረነሪያል ስኪል አለው ይባላል። ኢንተርፕረነር ነው ይባላል ማለት ነው። ኦኬ። ሶ እዚህ ጋር ኢንተርፕረነርሺፕ ማለት ጠቅላላ ስናደርገው ፕሮሰስ ነው ጋይስ። የምን ክሬት ሰውየው ኢንተርፕረነሩ የሚሰራበት ዱይንግ ፕሮሰስ ኢዝ ኮልድ ኢንተርፕረነርሺፕ። ፕሮሰስ ኢንተርፕረነርሺፕ ይባላል። ኦኬ። It refers to an individual's ability to turn ideas into action, involving and managing in socially useful ways creation through applications of innovative thinking and executions to meet consumer needs using one's own labor, time and idea. እንግዲህ ምን ማለት ነው? አንድ ሰው አንድ ኢንዲቪጁዋል ኤቢሊቲ ቱ ተርን አይዲያን የማፍለቅ ኤቢሊቲ ኢንቱ አክሽን፣ ከዛ ያን አይዲያ ደግሞ ወደ አክሽን የማምጣት ኤቢሊቲ ዛት ሚንስ ኢኖቬሽን። ኢንቮልቪንግ ኤንድ ኢንጌጂንግ በምን ላይ መሰማራት? ኢን ሶሻል ዩዝፉል በሆኑ ለማህበረሰብ በሚጠቅም ቢዝነስ አይዲያ ተሰማርቶ ከዛስ ዌልዝ ክሬሽን አለ። ዌልዝን ክሬት ማድረግ መፍጠር through applications of innovative thinking and executions to meet consumer needs. ሰዎች የሚፈልጉትን ነገር ሚት በማድረግ በማቅረብ using one's own labor and time ideas. time, labor and idea እነዚህም በሙሉ ለብቻዬ እኔ ያፈለኩት አይዲያ ወደ አክሽን ወርዶ የራሴን ጊዜ ተጠቅሜ የራሴን አይዲያ ተጠቅሜ የራሴን ጉልበት ሌበር ፎርስ ተጠቅሜ የማፈልቀው ቢዝነስ ኢንተርፕረነርሺፕ ይባላል። ኦኬ። እንግዲህ ጠቅላላ ስናደርገው ኢን ጀነራል ዘ ፕሮሰስ ኦፍ ኢንተርፕረነርሺፕ ኢንክሉድስ 5 ክሪቲካል ኤሌመንትስ። አንደኛ ኤቢሊቲ ቱ ፐርሲቭ አን ኦፖርቹኒቲን የማስተዋል የማየት። ቅድም እያልኳችሁ ነበር ታክሲ ሰልፍ ላይ የትራንስፖርቴሽን ችግር እንዳለ ማየት፣ ፕሮብለምን በጣም ማየት። ቢኮዝ ፕሮብለም ሶልቪንግ ነው ቢዝነስ ማለት። ሁለተኛ ኤቢሊቲ ቱ ኮሜርሻላይዝ ዘ ፐርሲቭድ ኦፖርቹኒቲ፣ ያ ማለት ኢኖቬት ማድረግ ያየነውን ኦፖርቹኒቲ የተመለከትነው ፐርሲቭ ያደረግነው መገንዘብ የቻልነው ኦፖርቹኒቲ ወደ ምን የመቀየር ብቃት ነው። ኮሜርሻላይዝ ማለት ወደ ስራ፣ ወደ እድል፣ ወደ ቢዝነስ፣ ወደ ፋይናንስ መቀየር መቻል ኮሜርሻላይዝ ይባላል። the third one the ability to pursue it on a sustainable basis። ያን ኢኖቬት ያደረከውን ነገር it means ኢኖቬት ያደረከውን ነገር ሰስቴን አድርገህ የመቀጠል ብቃት ability to pursue it on a sustainable basis sustained አድርገህ የማስቀጠል ብቃት። the fourth one the ability to pursue through systematic means በተለመደ ሚንስ ሳይሆን የራስን ፎርሙላ የራስን ቢዝነስ ፎርሙላ ከአካውንቲንግ ሲስተም ጀምሮ ማለት ነው የራስን ሲስተም ፎርሙላ ክሬት አድርገህ ቢውልድ አድርገህ የማስቀጠል ብቃት። in the last one the acceptance of risk or failure ሪስክ ሊመጣ እንደሚችል ካልኩሌት አድርገህ ሪስክ ሚኒማይዝ ማድረግ ነው እንጂ ሪስክን
አቮይድ ማድረግ አይቻልም ባይዞ በቢዝነስ ዓለም ማለት ነው። ስለዚህ ሪስክ ወይም ደግሞ ፌለር ባንክራፕሲ ሊመጣ እንደሚችል ማመንና ያንን ደግሞ አክሰፕት ማድረግ ቢኮዝ ኤክስፔክት ያላደረገው ሪስክ የመጣ ቀን እንዳትነሳ አድርጎ ሰባብሮ ሊሄድ ይችላል ቢዝነስ ውስጥ ማለት ነው። ስለዚህ ሪስክ ሊመጣ እንደሚችል ማመን ይሄ ዋና አምስቱ የኢንተርፕረነሪያል ኤቢሊቲዎች ወይም ስኪሎች ክሪቲካል የሆኑ ኤሌመንቶች ናቸው ማለት ነው። ኦኬ ዴፊኒሽንስ ኦፍ ኢንተርፕረነር ፍሮም ዲፈረንት ፐርስፔክቲቭስ። እንግዲህ ኢንተርፕረነርን ዲፋይን ለማድረግ የተለያዩ ፐርስፔክቲቮች ወይም እይታዎች አሉ። ከኢኮኖሚክ ፐርስፔክቲቭ፣ ከሳይኮሎጂስት ፐርስፔክቲቭ፣ ከካፒታሊስት ፐርስፔክቲቭ እናያቸዋለን። ፍሮም ዘ ኢኮኖሚስት፣ ሳይኮሎጂስት ኤንድ ካፒታሊስት ፊሎሶፈርስ ኦፍ ፖይንት ኦፍ ቪው ከፋፍለን እንመልከታቸው። ቱ አን ኢኮኖሚስት ቪው ዋን ዩ ሲ ኢንተርፕረነር ማለት ኢንተርፕረነር ኢዝ ዋን who brings resource, labor, material and other assets into combination that makes their value greater than before. በኢኮኖሚ ኮንሰፕት የነበሩ ሮ ማቴሪያሎችን የነበሩ ሌበር ፎርስን ማቴሪያልን አሴትን ሙሉ በሙሉ እነሱን ከአንድ ላይ ኮምባይን በማድረግ በፊት ከነበሩበት ወይም ደግሞ በፊት ያስገኙት ከነበረው ቫልዩ የተሻለ ቫልዩ ማስገኘት ምን ይባላል? በኢኮኖሚክስ ፐርስፔክቲቭ ቢፎር ከነበረው የተሻለ ማድረግ ኢንተርፕረነር ይባላል ይላል ኢኮኖሚክ። ሳይኮሎጂስቶችስ ምን ይላሉ? በሳይኮሎጂስት ፍልስፍና ደግሞ ኢንተርፕረነር ኢዝ ኤ ፐርሰን ታይፒካሊ ድራይቭን ባይ ኤ ሰርቴን ፎርስስ፣ በሆነ ፎርስ ነው ድራይቭን የተደረገው ወይም ደግሞ ሞቲቬት የሆነው ኒድ ቱ ኦብቴን ኦር አቴን ሰምቲንግ፣ ምን የሆነ ነገር ለማግኘት ይፈልጋል። ቱ ኤክስፐሪመንት ቱ አኮምፕሊሽ ኦር ፐርሃፕስ ምናልባትም ኢስኬፕ ፍሮም ዘ አውቶሪቲ ኦፍ አዘርስ፣ ከሌሎች ትእዛዝ ወይም ደግሞ ራሱን ነፃ ለማድረግ ለፍሪደም ሲል ሞቲቬት ያደረገው ምንድነው? ሰርቴን ፎርስ አለ። ዩ ሲ ዶንት ፎርጌት ዲስ። ኢስኬፕ ፍሮም ሳም ፐርሰንስ አውቶሪቲ፣ ሳም ኦርጋናይዜሽንስ አውቶሪቲ፣ ሳም ፒፕልስ አውቶሪቲ። ሶ ራሱን ኢስኬፕ ለማድረግ ራሱን ከማንም አውቶሪቲ ነፃ ለማድረግ የሚሰራ አንድ ሰው ኢንተርፕረነር ይባላል። ኦኬ ካፒታሊስት ምን ይላሉ? ፎር ካፒታሊስት ፊሎሶፈር ዋን ሁ ክሬትስ ዌልዝ ፎር አዘርስ። ዩ ሲ ካፒታሊስት ፐርስፔክቲቭ ደግሞ አንድ ሰው ከራሱ አልፎ ለሌሎች ዌልዝን ክሬት ማድረግ ከቻለ ሁ ፋይንድስ ቤተር ዌይ ቱ ዩቲላይዝ ሪሶርስስ ኤንድ ሪዱስ ዋስት who produce job others glad to get። ሌሎች ያንን ስራ በማግኘታቸው ደስተኛ የሚሆኑበት አይነት ስራ መፍጠር የቻለና ለሌሎች ዌልዝ ክሬት ማድረግ ከቻለ ከራሱም አልፎ ለሌሎች ዌልዝ ክሬት ማድረግ ከቻለ that is called entrepreneur from capitalist philosophy or perspective። ኦኬ እያንዳንዳቸውን ለይታችሁ ያዙ። እዚህ ጋር ዌልዝ ፎር አዘርስ ካፒታሊስት ላይ ማለት ነው። ኦኬ ሳይኮሎጂስት ላይ ሰርቲን ፎርስ ያነቃቃቸውና ኤስኬፕ ፍሮም አዘር አውቶሪቲ። ኢኮኖሚክ ላይ በፊት ከነበረው የተሻለ ቫልዩ ማግኘት ማስቻል። እነዚህ እንግዲህ የኢንተርፕረነርሺፕ ፐርስፔክቲቭ ወይም ደግሞ ከተለያየ ፐርስፔክቲቭ የኢንተርፕረነር እንትኖች ናቸው ማለት ነው፣ ዴፊኒሽኖች ናቸው። ኦኬ In general, entrepreneur refers to the person and entrepreneurship defines the process. እንግዲህ ጠቅለል ስናደርገው ኢንተርፕረነር ማለት ፐርሰን ነው ከላይ እንዳልኳችሁ። ኢንተርፕረነርሺፕ ማለት ደግሞ ፕሮሰስ ነው፣ ያ ፐርሰን የሚሰራበት አሰራር ፕሮሰስ። how to done it። all entrepreneurs are business person ናቸው። ሁሉም ኢንተርፕረነሮች ቢዝነስ ፐርሰን ናቸው። but all business person ግን ምን አይደለም? ኢንተርፕረነር አይደለም። ለምን? የሰው ልጅ ኢንተርፕረነር ክሬቲቭ ነው ብለናል፣ ኢኖቬቲቭ ነው ብለናል። የሆነን ቢዝነስ አይዲያ ወደ የሆነን አይዲያ አፍልጎ ኢኖቬት አድርጎ ምናምን ነገር ዜና አክት አድርጎ ቢዝነስ ማፍለቅ መቻል ነው ካልን በውርስ ያገኘ ሰው ያገኘ ቢዝነስማን
ድንገት በፋሚሊ ሰምቲንግ በሆነ መንገድ ቢዝነስን ማግኘት የቻለ ሰው ኢንተርፕረነር አይባልም ማለት ነው። ሶ ኢንተርፕረነርስ ኦል ኢንተርፕረነርስ አር ቢዝነስሜን በት ኖት ቫይስ ቨርስ። እሺ ጋይስ ለዛሬ እዚህ ጋር እናበቃለን። ቀጣይ ቪዲዮ ይሄኛው ታችኛውን የሚቀጥለውን ፓርት 4ን የምናይ ይሆናል። ከተመቻችሁ ይሄ ቪዲዮ ያስፈልጋችኋል ብላችሁም ታስቧቸውን ጓደኞቻችሁ ካሉ ሼር አድርጉላቸው። እናንተም እንደዚህ አዳዲስ ቪዲዮዎችን ሁሌ በነገራችን ላይ ብዙ ቪዲዮዎችን በየቀኑ ሎድ እናደርጋለን። ሁሌም አዳዲስ ቪዲዮዎችን ስንለቅ ላይክ የማሳወቂያ መልእክት ወይም ኖቲፊኬሽን እየደረሳችሁ ማየት የምትፈልጉ ይጠቅመናል ብላችሁ ካሰባችሁ ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ አድርጉ። ሰብስክራይብ ሞር ኖቲፊኬሽን እንዲደርሳችሁ ነው። ኮሜንት ደግሞ እንደዚህ ቢሰራልን፣ ይሄ ረዝሟል ወይም ይሄ ያጥሯል እንደዚህ ቢሆንልን ብላችሁ እንዲስተካከል የምትፈልጉት ነገር ካለ ኮሜንት ጻፉልን፣ እናየዋለን፣ እናስተካክላለን። ይመቻችሁ።